Great. Okay. Now the next step ምንድነው የምናየው? We saw how we can send a message. ሜሴጁን ላክ ነው። አሁን ሪሲቭ ማድረግ ብንፈልግ ምንድነው የምናደርገው ብትሉ በጣም ሲምፕል ነው። ነምበር 1 ሴንድ የሚያደርገውን ኮኔክሽን ስትሪንግ ክሬት እንዳደረግነው ነው ሪሲቭ የሚያደርግ ኮኔክሽን ስትሪንግ ክሬት አድርገናል። ስለዚህ ኮኔክሽን ስትሪንጉን ታገኛላችሁ። ኪው ኔሙ ሜንሽን ታደርጋላችሁ። ይሄን ሜንሽን ማድረግ አይጠበቅባችሁ። ክላይንት ክሬት ታደርጉና ኢንስቴድ ኦፍ ሴንድ ምን ታደርጋላችሁ ማለት ነው? ሪሲቭ ታደርጋላችሁ ማለት ነው። ኦኬ። ይሄንን አሁን ማሳያችሁ ግን ፒክ ሜሴጁን ፒክ ማድረግ እንዴት ነው የምችለው? አሁን ይገብቷል ሜሴጁን ሳላ እንትን ሳልል ምንድነው ስሙ ሳላጠፋ እንዴት ነው ፒክ አድርጌ ሜሴጁን ማሳየው የሚለውን አንድ በአንድ እንዴት እንደምታደርጉ አሳያችኋለሁ ማለት ነው። as you can see here 6 ሜሴጅ አለኝ። 6 ሜሴጅ is already available in service bus queue. ስለዚህ how can I do that? Let me show you and then it will be straightforward for you guys ማለት ነው. Okay? Now the first thing that I will do is እዚህ ጋር ልምጣና አንድ ፕሮጀክት ክሬት ላድርግ። ራይት ክሊክ ተመልከቱ። አድ አልኩት። ከዛስ አድ ኒው ፕሮጀክት ነው። ይሄን ፕሮጀክት የት ጋር ነው ምንድነው ክሬት ማድረገው? ኮንሶል አፕሊኬሽን here we go ምን የሚያደርግ ሪሲቭ ሜሴጅ ሪሲቭ የሚያደርግ ፒክ የሚያደርግ ፒክ ልበለው። እዚህ ጋር እንደምታዩት ሰርቪስ ባስ ኪው ላይ አይታችኋል ፒክ የሚላል። ስለዚህ ከዚህ ላይ ፒክ ልክ እንደዚህኛው ፒክ የሚያደርግ ማለት ነው። ፒክ አልኩት። ፒክ የሚያደርግ ነው የምፈልገው። የት ጋር ላስቀምጥልህ ሲለኝ here we go ይሄኛው ኪው ላይ አለኝ። ሴንድ ሜሴጅ የሚባል አለኝ። ታያችኋል ሴንድ ሜሴጅ አለ። ልክ እንደዚህ ሁሉ ሴሌክት ላድርገውና ኤምሲ ያ ኪው ሴንድ ሜሴጅ ፐርፌክት። ልክ እዚህ ውስጥ ኪው ውስጥ ፒክ የሚባል አንድ ክሬት እንዲያደርግልኝ ነው የምፈልገው። ኔክስት አልኩት። ዜን አውቶማቲካሊ አድ ያደርግልኛል ፕሮጀክቱ ማለት ነው። ስቴፖቹ ዘሴም ናቸው። ምን ታደርጋላችሁ ማለት ነው? መጀመሪያ ኒው ጌት ፓኬጅን አድ ታደርጋላችሁ አጀር ሰርቪስ ባስ የሚለውን ኦኬ። ከዛ በኋላስ ምን ታደርጋላችሁ? ኮኔክሽን ስትሪንጉን ታመጣላችሁ። ከዛ በኋላ ሜን ፕሮግራማችሁ ላይ ሄዳችሁ ክላይንቱን ክሬት ታደርጋላችሁ ዊዝ ኮኔክሽን ስትሪንግ። ከዛስ ሪሲቨሩን ክሬት ታደርጉና ሪሲቨር ኦፕሽኑን ስፔሲፋይ ማድረግ ትችላላችሁ ማለት ነው። ኦኬ ሪሲቨር ኦፕሽኑ ምን የሚባል አለ? ፒክ ሎክ የሚባል አለ። እሱን ነው የምናደርገው ማለት ነው። ናው let me just create on create here we go let me wait here we go perfect now ፒክ የምትለው ይች ነች። the first step ምንድነው የማደርገው? add manage new get package የሚለውን ክሬት ካደረግና እዚህ ጋር መጥቼ ምን ማድረግ እችላለሁ ማለት ነው። if you remember ማን ነው የሚባለው? Azure message service bus የሚባል አለ። Azure ተመልከቱ። Azure message service bus ይርጋው። ልክ በጣም ሲምፕል ነው። አንደኛውን አንድ ጊዜ መረዳት ከጀመራችሁ ሁለተኛው በጣም ሲምፕል ነው ማለት ነው። good now accept አደርጋለሁ። good now ምን እያደረጋችሁ ነው ማለት ነው? አስዩ የምታደርጉት okay you know what የሆነ አፕሊኬሽን እየጻፍኩ ነው የተቀመጠን ሜሴጅ አምጥቼ ያነበብኩ ነው ብላችሁ ነው አስዩ ማድረግ ያለባችሁ። ኦኬ now good ምን አደረኩ ማለት ነው? I went to new get package I included this new get package brilliant right there now ከዚህ በኋላ ምን አደርጋለሁ? I have this program ከዛ በኋላስ ምንድነው የማደርገው? ኮኔክሽን ስትሪንግ እና ኪው ኔሙን ስፔሲፋይ አደርጋለሁ ማለት ነው። እዚህ ጋር መጣና ፕራይቬት ስታቲክ ስትሪንግ ኮኔክሽን ስትሪንግ ኮንስትሪንግ ኔም ልበለው አንደርስኮር ኔም ኮኔክሽን ስትሪንግ ኔሙን እዚህ ጋር ጽፋለሁ። ከዛስ ፕራይቬት ስትሪንግ ኦኬ ፕራይቬት ስታቲክ ስትሪንግ ኦኬ ከዛስ ኪው ኔሙ ፐርፌክት ናው ምን አደርጋለሁ? ተመልከቱ ኪው ኔሙ ዘሴም ነው አይደለም ከቅድሙ ጋር። ስለዚህ ከቅድሙ ጋር ኪው ኔሙን በዘሴም አለ ሲስተም ስለሆነ አመጣለሁ ማለት ነው አይደለም እንዴ? ናው እዚህ ጋር መጣው እዚህ ጋር መጥቼ ኪው ኔሙ ዘሴም ኪው ኔም ነው አልኩት። ኮኔክሽን ስትሪንግ ግን ኦንሊ ሪድ የሚያደርገውን ነው የምናመጣው። ዱ ዩ ሪሜምበር ኮኔክሽን ስትሪንግ ክሬት እንዳደረግን እዚህ ጋር ሼርድ አክሰስ ፖሊሲ ክሬት እንዳደረግን ኦኬ ናው ሌት ሚ ጎ ባክ as you can see here ሪሲቭ የሚል አለ። ይሄ ሪሲቭ የሚያደርገው ሊስን ማድረግ ብቻ ነው። ስለዚህ ይሄንን ፕራይመሪ ኮኔክሽን ስትሪንግ ኮፒ አደርገዋለሁ። then I have to bring here bring አልኩት ማለት ነው። good አሁን ሁለቱን ጨረስኩ። the next step ምንድነው የማደርገው ማለት ነው? exactly the same thing ነው የምሰራው ቅድም ከሰራሁት ጋር ማለት ነው። መጀመሪያ ምንድነው የማደርገው? ሰርቪስ ባስ ክላይንት ክሬት አደርጋለሁ። ስለዚህ እዚህ ልምጣና ሰርቪስ ባስ ክላይንት ለውና ሰርቪስ ባስ ክላይንት የሚባለው ኔም ስፔስ ያስፈልገዋል። ኮንትሮል እና ዶትን ነካና አጀር ሰርቪስ ባስ ጨምርልኝ አልኩት። አንደርስኮር ክላይንት በልኝ አልኩት። is equals to new ሰርቪስ ባስ ክላይንት ምን ላድርግልህ ሲለኝ ኮኔክሽን ስትሪንጉን አምጣልኝ አልኩት ማለት ነው። አያችሁት? ፐርፌክት ዳን የመጀመሪያው ጨረስኩ። ከዛ ሁለተኛው ምንድነው የሚሆነው ማለት ነው? ሪሲቨር ክሬት ማድረግ ማለት ነው። ስለዚህ ሰርቪስ ባስ ሪሲቨር የሚባል አለ። ሰርቪስ ሶሪ ሪሲቨር ያ here you go ምን ልበለው? ይሄንን አንደርስኮር ሪሲቨር ነው። ሪሲቨሩ ምንድነው የሚያደርገው? ኢኳል በለውና
ክላይንት ብዬ ሪመምበር ምንም ይባላል ክሬት ሪሲቨር ይባላል። ስለዚህ ክሬት ሪሲቨር ብዬው ማን ሲለኝ ምንን ተጠቅመ ሲለኝ ክላይንቱን ማነሱ ኪውን ተጠቅሜ ኪው ኔም ነው ያያችሁት ኪው ኔሙን ተጠቅመ ክሬት አድርጋልኩት ማለት ነው። እዚ አስ ሲምፕል አዝ ዛት ናው። ይሄኛው ግን ምን ያደርጋል በደንብ ይሁ ኪው ኔሙን ከተጠቀማችሁ በኋላ ኦፕሽን አለ ይሄንን ይሄ ሪሲቨር ሪድ አድርጎ ዲሊት ያድርግ ወይንስ ደግሞ ፒክ ያድርግ የሚለውን ስፔሲፋይ የምታደርጉበት ማለት ነው። ስለዚህ እዛ ላይ ምን ማድረግ አለባችሁ ኒው ትሉትና ሰርቪስ ባስ ሪሲቨር ኦፕሽን የሚባላል አያችሁት። ከዛ ብራኬት ትከፍቱና እቺን ነገር እንዲገባችሁ እንዲህ ላድርግላችሁ። አያችሁት ምን አደረኩት ኒው ሰርቪስ ባስ ኦፕሽን ክሬት አድርግ አልኩት። ከዛ this is an object ኦኬ። እዚህ ጋር መጥቼ ሪሲቨር ሞዱን ምን ላድርግልህ ሲለኝ ተመልከቱ። ሪሲቨር ሞድ is equals to receiver mode equal ልክ እንደ ፈርስት ኔም ብለን ክሬት እንዳደረግነው ኦብጀክት ማለት ነው ኦኬ። is equals to ሰርቪስ ባስ ሪሲቨር ሞድ ዳት ስትሉት ምን ያደርግላችኋል ፒክ ወይስ ደግሞ ሪሲቭ ኤንድ ዲሊት ነው የምፈልጉት ይላችኋል። አያችሁ ሪሲቭ ኤንድ ዲሊት ካልኩት ምን ያደርጋል ማለት ነው ሪሲቭ ያደርጋል ዲሊት ያደርገዋል ማለት ነው። ይሄኛውን ግን ምን ያደርገዋል ይሄኛው ደግሞ ምን ያደርጋል ፒክ ያደርገዋል ማለት ነው። therefore እቺን ነገር እንዳይንዛዛ ላይን ኦፍ ኮዳችን ምን ላድርገው እዚህ ጋር ልምጣና ለሚድሊት this guy beautiful you see now I'm done። ተመልከቱ ምን አደረኩ ይሄንን ክሬት አድርጌያለሁ። ናው ሞዱ ምንድነው ፒክ ነው የሚያደርገው ማለት ነው። እና ከዚህ በኋላ ምን አደርጋለሁ ማለት ነው ይሄንን ሜሴጅ ማንበብ ነው የምፈልገው አይደል? ስለዚህ ምን አደርጋለሁ ሰርቪስ ባስ ሪሲቭ ሜሴጅ የሚባላል ሪሲቭድ ሜሴጁ ሪሲቭ የተደረገው ሜሴጅ ልበለው ስሙ እዚ ኮልስቱ አያችሁት ሪሲቨሩ ዳት ነውና ሪሲቭ ሜሴጅ አሲንክ ከዛስ ዲ ሪመምበር ጌት አዌይተር የሚባለው ሪሲቨር ሜሴጅ አሲንክ ጌት አዌይተር ኦኬ። one second there might be some issue okay. The service bus okay then ሜሴጁን አገኘሁት ሪሲቨር አልኩት ኦኬ ሪሲቭ ሜሴጅ አሲንክ ኦኬ ጌት አዌይተር መምጣት አለበት ጌት waiter that let me see oh yeah I know the issue okay በደንብ አሳያችኋለሁ ይሄኛው ለምን ጌታ waiter እንዳልመጣ ማለት ነው። one second let me just copy and paste from there ከዛ በኋላ ሪዝኑን አሳያችኋለሁ። ይሄኛው ሪሲቨር ስፔሊንግ ተሳስቻለሁ therefore let me replace this with this እንደዚህ ሆነ ማለት ነው ኦኬ። ስፔሊንግ ተሳስቼ ነው ቅድም እንደዛ እምቢ አለኝ ኦኬ ጉድ እንደዚህ ሆነ ማለት ነው። ስለዚህ ምን አደረኩት ሰርቪስ ባስ ሪሲቭድ ሜሴጁን አመጣው ከዛስ ሪሲቭ ያደርግና አሲንክሮነስሊ ሪዛልቱን ያመጣልኛል ማለት ነው። ሪዛልቱን ወስዶ የት ጋር አስቀምጦልኛል ማለት ነው እዚህ ሜሴጅ ውስጥ። ከዛ በኋላ ይሄንን ሜሴጅ በምን ማየት እችላለሁ ማለት ነው ኮንሶል ራይት ሲደብሊው ልበለውና ኮንሶል ራይት ማለት ነው። ስለዚህ ምን እንዲያደርግልኝ ነው ፈልገው የሜሴጅ ውስጥ ገብተህ ቦዲውን አምጣልኝና አንብብልኝ እያልኩት ነው ማለት ነው። ደን ጨረስኩ። ከዛስ ምን አደርገዋለሁ ማለት ነው ኮንሶል ራይት ላይ ላድርገውና ሜሴጅ the message is read and sequence number is sequence numberውን ማየት ፈለኩ። sequence number ማለት ምን ማለት ነው let me go back and let me show you guys that way you'll be clear። እዚህ ጋር ልምጣና እዚህ ፒክ የሚለው ላይ መጥቼ ፒክ ላድርግና ላሳያችሁ። ፒክ ያደረኩት ማለት ቅድም እንደነገርኳችሁ እንትን አይደለም ይታያችኋል። ይሄንን ሲኩዌንስ ነምበር 342 ምናምን የሚለው እነዚህ ሲኩዌንስ ነምበር ናቸው። ይሄን ሲኩዌንስ ነምበር ማሳየኝ ለማለት ብፈልግ እንዴት ነው ማደርገው የሚለውን የምናይበት ማለት ነው። therefore ይሄን ነገር ምን ላድርገው መሰላችሁ ኢንተርፖሌት ላድርገው እቺን ዶላር ሳይንን ከጨመርኳት እዚህ ውስጥ መጥቼ ማድረግ እችላለሁ። ብራኬት አድርጌ አንደርስኮር ሜሴጅ ዳት ሲኩዌንስ ነምበር ነው ማለት ነው። አያችሁት ሲኩዌንስ ነምበሩን አሳየኝ ይላል። ተመልከቱ ይሄ ማለት ነው ዳት ሜሴጅ እያላችሁ የፈለጋችሁት ሜሴጅ ውስጥ ያለውን ነገር በሙሉ ማየት ትችላላችሁ ማለት ነው። ይሄን ጨረስኩ። ከዛስ ይሄን ነገር አጥፋዋለሁ። እዚህ ጋር መጥቼ ሲደብሊው ልበለው ኮንሶል ራይት ላይን ኮንሶል ዳት ሪድ ላይን ኪቦርድ ፑሽ እስከማደርግ ድረስ እንዲጠብቀኝ ማለት ነው። ናው let me summarize for you guys ምንድነው ያደረኩት ኮኔክሽን ስትሪንግ ክሬት አድርጌያለሁ። ሰርቪስ ባስ ክላይንት ክሬት አድርጌያለሁ። ምን ይፈልጋል ብያቸዋለሁ ኮኔክሽን ስትሪንግ ሰርቪስ ባስ ሪሲቨር ክሬት አድርጌያለሁ። ምን ይፈልጋል ኪው ኔሙን እና የኦፕሽኑን ማለት ነው ሰርቪስ ባስ ሪሲቨር ኦፕሽኑን ፒክ ሊሆን ይችላል ሪድ ኤንድ ዲሊት ሊሆን ይችላል። ከዛስ ሜሴጁን አገኘሁት። ሜሴጁን ሄጄ ካነበብኩ በኋላ ዲስፕሌይ አድርግ ብያሳየሁት ማለት ነው። not rocket science አይደል? now I have to make this one as a startup ለማርከቱ ራይት ክሊክ አደረኩት ስታርታፕ አልኩት። ከዛስ ረን አድርገው
There you go. It's coming now. Perfect. Now ምን የሚያደርግ ይመስላችኋል? ይሄዳል ሜሴጁን የመጀመሪያው ሜሴጅ ፒክ ያደርጋል ማለት ነው። ዱ ዩ ሪሜምበር የመጀመሪያው ሜሴጅ ማለት ነው 12 አልነበረም ፑሽ ያደረኩት ይሄን አመጣልኝ ማለት ነው። አያችሁት? አሁን አንብቦ ዲሊት ስላላደረገው ስቲል ደግሞ ይነበባል። ደግሞ የመነበብ ቻንስ አለው ማለት ነው። ማን 12 የሚባለው ዩ አንደርስታንድ። ሌላ ረን ባደርግ ኖሮ ግን የመጀመሪያውን ያመጣ ማለት ነው። ሲኩዌንስ ነምበሩ ስንት ነው? 3 አያችሁት? ይሄን ነገር አመጣልኝ ማለት ነው። this is how you can read data from the Azure Service Bus queue ማለት ነው። ከዚህ በኋላ የሚቀጥለውን ማሳያችሁ ደግሞ ምን ይሆናል ማለት ነው? አንብቦ ማጥፋት እንዴት ነው የሚቻለው የሚለው በጣም ቀላል ነው። ባይ ዘ ወይ ኮፒ ፔስት ነው የማደርገው ይሄንን ኮድ አሳያችኋለሁ። the ቲንግ የምትቀይሩት ምንድነው? ይችኛዋን ብቻ ነው የምትቀይሩት። ምን ይላል? ፒክ ሎክ የሚለውን ይችን ምን እንላታለን ማለት ነው? ሪድ ኤንድ ዲሊት እንለዋለን ማለት ነው። ያነባል። ከዛ በኋላስ ምን ያደርጋል ማለት ነው? ዲሊት ያደርጋል። that's the only difference between these two ማለት ነው። ስለዚህ ይሄንን እንዴት እንደምንሰራ አብረን እናያለን ማለት ነው። ኦኬ good I think there might be some issue yeah good ይሄንን ነው የምንሰራው ማለት ነው። እስኪ we see in the next recording